ሰላም ነው ወንድሜ፣ እንዴት ነህ? ሰላም ነህ? ደህና ነህ? ሰላም ነህ? እግዚአብሔር ይመስገን። ደህና ነህ? እግዚአብሔር ይመስገን። አለን አለን። ደህና ነህ? እኔ ያው ሰላም ነኝ። ያው የገፈራ ዝግጅቱን አንተ ባለህ መሰረት አቅርቤ ያው እየጠበቅሁ ነው። እንደውም እንኳን አሁን ትንሽ ሰዓት ቆዳ ብለህብኝ እንዴት ቀረህ ሰውዬ እያሉኝ ያለውን ያው መሳሪያ ቃውንም ሆነ ያው ግባቱን የገፈራ ግባቱን አቅርቤ ስጠብቅህ ትንሽ ዳ አለብኝ ግን ናው መምጣቱ በጣም ጥሩ ነው። እኔ ያው ምንም ደስተኛ ነኝ። እንኳን ደህና መጣህ። እሺ አዋክ እንዴ፣ አሁን ለገፈራ የሚሆኑ ማቴሪያሎችን አዘጋጅተሃል? ይሄንን ለማዘጋጀት ያነሳሳና ለምን ከፍቶችስ እንደምሰጣቸው እስኪ ንገረኝ። እሺ እኔ አሁን በክረምት ወራት የተትረፈረፈ ምርት ስላለ ያን ለበጋ ቀለብ ይሆነኛል ብዬ ዛሬ ጋፈራ ልሰራ የቻልሁኝ። ዛሬ የተተረፈረፈ ምርት በርካታ ነገሮች ስላሉ እኔ ለበጋ ፈራ ቀይሬ ለበጋ ለወተት ላሞች ይሆነኛል ብዬ ነው አሁን ምሰራው። ያው ለከነህ በክረምት ወራት የተተረፈረፈ መኖዎች አሉ። በበጋ ወራት ደግሞ የመኖ ጥረት አለ። እሱንን በገፈራ መልክ አዘጋጅተን በበጋ ወራት ወይም በጥረት ወቅት ለወተት ላሞችና ለጥጆች ለመስጠት ነው። አሁን ያሉትን ግባቶችን ማየት እንችላለን። ያው ግባቶችን እኔ አንደኛ ያው የመስሪያ ገጀራው ይሁን እና እንደገና ይሄው መጋዝ አቅርብ ያለው እንደገና ምንጨት ያው መክተፊያው ይሄው እንደገና የጋፈራው ማሸጊያ ደግሞ ይሄው ማዳበሪያ ኮሽው አቅርብ ያለው እንግዲህ እና አርገን ያው ይሄ ለምንድን ነው የሚያገለግለው? መጋዙና ገጀራው ገጀራው ለሳሩ መከትከቻ ነው፣ ለቀረበው ግባት መከትከቻ ነው። ይሄኛውስ ሸራውስ? ሸራው ያው እንትኑ እንዳይቆሽሽ ያው ስንከቸክች የመከትከቻውን የተከቸከቸውን ሳር መኖ እንደ ለእንት እንዲቀመጥበት ብዬ እንዳይበላሽ። አዎ እንዳይበላሽ። የመሳሪያ አይነቶች እነዚህ ናቸው። እስቲ የግባት አይነቶችን አሁን እንያቸው። እሺ ይሄው አንደኛው ፋስፋኔ ነው። እንደገና ይሄ በስሞዴ ነው። ስሞዴ ነው። አዎ ይሄ ደግሞ ሲናር ነው። ይሄ ሲናር ገብስ ነው። ይሄ እንደገና ሮዶስ ነው። እሺ ሮዶስ ነው። ያኛው የሲናር ሳር ነው። ሁለቱም ሳር አይነቶች ናቸው። ያ ስሞዴም ነው፣ የቅጠላ ቅጠል መኖ አይነት ነው። ያ ደግሞ ሳስፓንያ ነው። ትክክል ነህ። የዛፍ አይነት ነው። እና እነዚህ ምን ያህል ወቅት ሲሆን ነው መቼ ወቅት ላይ ነው የሚታጨዱት? ለመኖነት ለዚህ ለገፈራ የሚውሉት ሳር አሁን ማጨድ የሚታጨዱ እነዚህ ምንትኖች ያው ራስ ማውጣት ሲጀምሩ ነው ላጨዳ የምናዘጋጃቸው። ይሄ ሮዶስና ይሄ ሲናር ማለት ነው። እንደገና ሌላው ማበብ ሲጀምር ነው ያው በዝሞዴውን እንትን የምንለው። እንደግን ፋስፋኔው ደግሞ ልምላሜው የሆነው ልምላሜውን እንትን ሳይጨርስ ነው አይደል ምናቀረም እናዘጋጀው። እሺ አጥተ እንዴ የገለጥከው ትክክል ነው። እነዚህ ሳሮች ራስ ማውጣት ሲጀምሩ ነው መታጨድ ያለባቸው። ዲስሞዲየሙ አንድ አስረኛው ማበብ ሲጀምር ነው። ሳስፋኔያው 1 ሜትር ላይ እያለ ነው ቀረጣጥፈን እንትን ማለት። አሁን ወደ ስራው እስኪ እንግባ። እሺ በላሳይህ እንግዲህና ያው ተንበለኝ ነው የሳሩ እንትማያም ነው አንጥፍ ያለው ኬንዳ። አሁን እንግዲህ ከዚህ ላይ ያው መቆራረጫ ነው። እንግዲህ አቆራረጡን እንዴት እንደሚል በሴንቲሜትር እንዲሆን እንደሚቆረጥ። እሺ እንግዲህ አከታተፉን ላሳይህ። ያው በ1 ሴንቲሜትር ነው መከተፍ ያለበት።
ለምንድነው በ1 ሴንቲሜትር ያደረግነው? በ1 ሴንቲሜትር እንዲሆን ተደረገበት ምንድነው አጠቃጠቁ በጣም እንዲጠብቅ ነው ማለት ነው። ከአንድ ሴንቲሜትር ውጭ ከሆነ በጣም አጠቃጠቁ ላይጠብቅ ይችላል ላይመቸው ይችላል ማለት ነው። እኔ በ1 ሴንቲሜትር ነው ይሄው መከተፈው። እንግዲህ ደግሞ ይሄን ሲጨርስ ያን ደግሞ መዝሙሪው ሳርታ መጣለኛል እንትማን ነው ጠልታ መጣለኛል ያው ተደባልቆ ነው እንት ማለት ያለበት። እሺ ይሄው እሺ እሺ ያውን ከቅጠላ ቅጠል እንትን የሚሰጣለ ፕሮቲን የሚሰጥ ደግሞ ከቅጠላ ቅጠል እዚህ ከሳር አይነቶች ኃይል ሰጪ አሁን ሁለቱም አንድ ላይ መቀላቀል አለባቸው። ቆንጆ ነው አከታተፉም ያው በ1 ሴንቲሜትር ነው ቆንጆ ነው አሁን ይዞታው እስኪ አምጣው ልከዝ እሺ አሁን እስቲ ሳስፋን ያውን ደሞ አምጣ እሺ አይ እሺ አሁን የተለያዩ መኖችን አየቀረጣጣፈን ያለን ከቅጠላቅጠል አይነቶች ከሳር አይነቶች ከእንትን አይነቶች እነዚህ እየቀረጣጣፈን በአንድ ላይ ነው እየተዋዋዱ ነው ብቻውን አንደዚህ አይደለም በየአይነቱ ይሄ ብቻ እየብቻ ነው አዋክ እንዴ እሺ በጣም ይቀረጣጣፉ ባጭሩ በጣም ጥሩ ነው ዘጣል ስለይ ላግዝ ላግዝ እንግዲህ አሁን ያው ሶስቱን ሳር ነው ዝርያ ነው አሁን ምንን ምንከትብ ሲናር ምትባሊቱን ያችን ይያዝ የሲናሪቱ ዝርያ እቺን ስንጨርስ ያችን ታመጣልኛል እሺ ታጣለ ሲናር ነው እሺ እንግዲህ ስለጨርሶ ታይ ጥሩ ነው ጥሩ እየሰራ ይሄ ታይ እኮ በጣም እንት አበሰለና አንተ ኩፍያ አርጋል አለባቸው እንት ኩፍያ እናጣልኝ አይ በጣም ለምን አንተ ስታረግ እኔንስ አስመጣትልኝ? አይው በጣም አረበስ በጣም አይደለ የሞቀን ግንባር ሆኖ ግንባር ላይ ሆኖ ስላምን ይዘኑ ለናል ሰለች አሁን ድቀቱ በቃ እንደዚህ ነው መሆን ያለበት በጣም ጥሩ መኖ አሪፍ ነው መኖ አሪፍ ነው ቆንጆ ነው ቆንጆ ነው እንግዲህ ብለናል እንግዲህ ያው ክትከታው እየጨረስነ ነው የመጠውለግ መጠኑ ያው ትንሽ ሳይወጥ ጠልገግ ሲል ነው ያለው ነው መስራት የሚገባው ተብሏል እንግዲህ ከዚህ እንግዲህ የርጥበት መጠኑ እዚህ ያለፈ ይሆን ደግሞ እንዴት ነው? አዎ ጥሩ ነው። አሁን ይሄ ከ60 እስከ 75 የርጥበት መጠኑ መሆን አለበት። ከ65 በታች ከሆነ በደንብ ማይተከተክም ደረቅ ነው የሚሆነው። ከ75 በላይ ከሆነ ደግሞ እንትኑ ገፈራው በጣም ይበላሻል በጣም ይሻግታል ሻጋታ ነው የሚፈጠው። ያ ስለሆነ መጠነኛ ሆኖ ከ65 እስከ 75 እርጥበት መጠኑ መሆን አለበት። እኔ የተለያዩ የማቆያ ዘዴዎች አሉ። እኔ ግን ይሄን ጋፈራ ለመጠን እንትን ማለት የመረጥ ቀረጢቱን ነው
ቅድሙንም ተገናይቶ ነው ከተከከቸ በደንብ አደረ በደንብ አደረ አሁን ነገን በቃ እንግዲህ እንደ ተሰጠ ከስ ሴንቲሜትር ነው አሁን ማለት ነው 25 ሴንቲሜትር በደንብ መጠቅጠቅ አለበት እዚህ ነው ከ25 ሴንቲሜትር የሚሆነው በደንብ አድርግና ተጣፎ ይቀረዋል። በደንብ እየጠቀጠቀ በደንብ ይጠቅጠቅ ይሄ አሁን አንደኛው ዙር ጨረስነን ሁለተኛው ዙር ላይ አሁንም እንትንላለን ጨርሽ አሁን ትክክለኛው አተካተክ ጨምር 20 ሴንቲሜትር አልሞላም አሁንም ትንሽ ጨምርና አንድ ዜ ነው የሚተከተከው እሺ አሁን ተክክ 20 ሴንቲሜትር ሞልቶ ተክክካ እሺ በትክክል በየደረጃው መጠቅጠቅ አለበት። ያ ሴንቲሜትሩ በደንብ አርጉ መጠቅጠቅ አለበት። በደንብ ታይቁታ። በደንብ። እሺ አየሩ መውጣት አለበት። እነቀው ይጠብቅ ይጠብቅ ትጃለ። ይጠብቅ። እሺ አሁንም በተመሳሳይ ሶስተኛ ዙር በየ 20 ሴንቲሜትሩ እንጀምራለን። አሁን 20 ሴንቲሜትር ነው እንጀምርና ታክቲክ አሁን ሶስተኛ ዙር ነው። ይሄው 1 2 3 3 ዙር መሆኑን ይሄው በ20 ሴንቲሜትር 3 ዙር በደንብ አርገን መጠቅጠቅ መቻል አለበት። አንድ ሁለት ዙር ቆሁን ያስጨምር ይችላል ያስጨምራል ተጠቀው በደም አየር መውጣት አለበት። ይሄ በደም መገናኘት አለበት። አሁን አራተኛ ዙር እንጨምራለን። በደንብ መጠቅጠቅ መቻል አለበት። እሺ አሁን አየው ክለውት በጣም ቆንጆ ነው። ያው በበጋ ጊዜ ለመኖል ለማዘጋጀት ያው በጣም እነዚህ የተተረፈረፉ ምርቶችን እንትን ምን አይነቶችን በዚህ መልኩ ለበጋ በደንብ አርገን ማዘጋጀት እንችላለን። በጣም አስደሳች ስራ ነው ባክ። አሁን አራተኛ ዙራችን በቃ አራት ዙር ማለ ነው። አምስተኛ መስሎኝ አራት ነው ነው አራት ወዚህ ጋር መለካት እንችላለን። ወለን ሲበለከው አምስት ነው መሰለ ያልከኝ አራት ነው። አሁን በዚህ መለካት እንችላለን መቆጠር እንችላለን። ሲበለከው አምስት የሆነ መስሎኝ 2 3 4 አራት ነው። ዳ 20 ሴንቲሜትር ስለተባለ አሁን ላይ እይ በደም ሆኖ መሙላትና መታሰር መቻል አለበት። አየሩ በደም መውጣት አለበት። አሁን እንግዲህ ይሄን ነገር ጨርሰናል። አሁን እንግዲህ እዲያ ምንድነው መታረገው? እንግዲህ ያው ማሰር ብቻ ነው። ያው ይሩ ናዋን እንዲያርግ ነው ብለን ያው እንሰራው ተበቃ አርገና የተረፈውም ደግሞ እንግዲህ እንደዚህ ያረኩ ያቀረሁኝ ያው ያዘጋጀው መተቀየሩ መውጣት አለበት። በደንብ አርክ ምን በሱ ደግሞ አንተ በደንብ ነው እንግዲህ አይሲ አሁን ማሰራለሁ። እሺ ወይ ጀሚ ሂንክራውን ይጆአለው እንግዲህ እሺ አየር ለማስወጣት ነው እንደዚህ
በደንብ መጥበቅ አለበት። እሺ ለቀቃት ይችላል ትልቀቃ ማን ለቀቀው ጂ አንተ ስታዘራት በታች ነው በታች በታች በደንብ ማለት መጥበቅ አለበት። ለው ነው በቃ ዋናው ሁሉ ነው ይችላል። ሻሪነን እንግዲህ ተከተግረን አሰርደን አሁን እንዴት ማለት ላይ ነው የምታስቀምጠው? እንዴት ባይሄድት ቦታ ላይ ነው የምታስቀምጠው? እኔ እንግዲህ ይሄን ማስቀምጥበት ካልጋ ነው። ማለባ ትርጥመቱን ከማያገኘው ሌላ የጣይ ለበጥም እንዳያገኘው እኔ ደና አጠራ ካለ ካልጋ ሰይ ነው ማኖረው ቆጥ ላይ። አዎ ጥሩ ነው። የሰቀየ ነው ሞከት ከለለው ላይ ምን? አዎ ምንድነው አሁን እርጥበት ካለው ቦታና ወይም ግመት ካለው ቦታ እንትን ቢል ምናልባት ትንሽ ለውጥ ያመጣሽ ካልሆነ ስፍራ ቢሆን ማለት ነው። እና እኔ ግን ያው ከቆጥ ነው ሰጥይና አሁን ለከለ ቆጥ ላይ በተስከበተበት ነገር ነግረኛል። ሙቀት እንዳያገኘው እርጥበት እንዳያገኘው ነው እንዳይበላሽ ነው እንትን እንዳያሻጋ ነው። ግን አሁን ምን ያህል ጊዜ ከቆየ በኋላ ነው ለከብቶች መኖነት መጣውጣው? እኔ ከዚህ ቀደም ያው መጠቀም ከአራት እስከ 6 ሳምንት ባለው ነው ተቀምበት የቆየው። አሁን ግን ያው ተረፈ ምርት ዛሬ ለከብቶች ማቀርበው ስላለኝ ለበጋ ነው ያሁን ይሄን አቆይቼ ለበጋ ምግብነት ለማቅረብ ነው። ያውክ እንዴ እንግዲህ ያለውን ልምድን አካፍለናል። በጣም ነው እናመሰግነው። በርታ። ያው ባለሙያ እንትን ብሎኝ እዚህ ቀደም ያው ተገብረው ነው የቆየውኝ። አሁንም እኔም ይሄን እንትን በማለቱ አመሰግናለሁ። እኔም ምስጋናችን ላንተም ለኔም ተቀባብለን ወደፊቱ መበረታታበትንና ሌላም ያሉትን አርሶ አደሮች እኔም ቀሳቅሽና አንቀሳቅሽ እንደኔ እንደዚሁ ይህን ሙያ ልምዱ እንዲወስዱ አደርጋለሁ። እንግዲህ ካልሁ ቦታ ወስጄ ላኑራት አግዘኝና ሸክመኝ ያውጃለሁ። በጣም አመሰግናለሁ። Oh,